አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ሳውዲ ላይ እንደምታውቁት ወገኖቻችን በዚህን ሰዓት ጥሩ ሁኔታ ላይ አይደሉም። ስለዚህ ይህ ጉዳይ ሁላችንንም ያሳስበናል ማለት ነው። የተለያዩ ሶሻል ሚዲያ ላይ ተጽዕኖ ፈጣሪ የሆኑት እነ ነጃህ ሚዲያና የተለያዩ ሶሻል ሚዲያ ላይ ያሉት ግሩፖች ተሰብስበው አንድ ነገር ፈጥረዋልና እሱም ምንድን ነው ሁላችንም ገብተን ድምጽ የምንሰጥበት መድረክ አዘጋጅተውልናል ማለት ነው። ስለዚህ እሱን እንግዲህ ዛሬ ለእናንተ በሞባይል ለማሳየት ነው የመጣሁት። በሞባይል እንዴት አድርጋችሁ ለሳውዲ ወገኖቻችን ድምፅ እንደምትሰጡ ፊርማችሁን እንዴት እንደምታሳርፉ ለማሳየት ነው የመጣሁት እና ይህም ቪዲዮ እስከ መጨረሻው ድረስ ተመልክታችሁ ሁላችሁም ለወንድሞቻችን እና ሳውዲ ላይ ለሚሰቃዩት ወገኖቻችን ድምፅ ልንሰጥ ይገባል ማለት ነው። ስለዚህ ሁላችንም ድምፃችንም መስጠት አለ። ዛሬ እኔ የማሳያችሁ እንግዲህ አንድሮይድ ቀፎ ወይም በመጠቀም ነው የማሳያችሁ። አንድሮይድ ቀፏችሁ እጃችሁ ላይ ባለው ሞባይል ተጠቅማችሁ እንዴት አድርጋችሁ ለሳውዲ ወገኖቻችን ድምፅ እንደምትሰጡ ነው የማሳያችሁ ማለት ነው። ስለዚህ ሊንክ አለ። መጀመሪያ ሊንክ ነክታችሁ ነው የምትገቡት ድምፅ ለመስጠት ማለት ነው። እስካሁን ድረስ ወደ 200 ምናምን ድምፆች ብቻ ነው ያሉት፣ በጣም ያንሳሉ። ገብታችሁ እናንተ ቶሎ ቶሎ ብላችሁ ድምፅ ልትሰጡ ይገባል ማለት ነው። ስለዚህ አሁን ስቴፑን ተከታተሉኝና ድምፅ እንዴት እንደምትሰጡ አሳያችኋለሁ። እንግዲህ አሁን ስክሪኑ ላይ እንደምትመለከቱት ሞባይል ቀፎዬ ላይ ገብቼ ነው የማሳያችሁ እና አሁን እዚህ ጋር እንደምትመለከቱት የዩቲዩብ ቻናል ላይ ይታያችኋል። ሊንኩን ዲስክሪፕሽን ስር አስቀምጥላችኋለሁ። ለወገኖቻችሁ ድምፅ የምትሰጡበትን ሊንክ ዲስክሪፕሽን ስር አስቀምጣለሁ እና የኮሜንት መጀመሪያው ቦታ ላይ መጀመሪያው ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ። ያን ሊንክ ተጭናችሁ በመግባት ነው እንግዲህ ድምፅ የምትሰጡት። ካልሆነም በዩቲዩብ ቻናሌ ላይ መጀመሪያ ላይ ባሉት ወደ ሰባት ቪዲዮዎችን ስትነኩ በመጀመሪያ ዲስክሪፕሽን ላይ በመጀመሪያ አስቀምጫ ያለው እዚያ በአምስቱም ቪዲዮዎቼ ላይ እዚህ ጋር በምትመለከቱት በአምስቱም ቪዲዮዎቼ ላይ ሊንኩን ማግኘት ትችላላችሁ። ለምሳሌ ሊንኩን የምታገኙበት መንገድ አሁን እዚህ ጋር እንደምትመለከቱት አንደኛው ቪዲዮ ነክቼዋለሁ ማለት ነው። አሁን እንደምትመለከቱት አንደኛ ቪዲዮ ነክቼ እችን የምትመለከቷትን በተን ተጫንኩኝ። ከዚያም በኋላቱት በዚህ ሊንክ ገብታችሁ ለሳውዲ ወገኖቻችን ድምፅ ወይም ፊርማ እንስጥ ነው የሚለው። ስለዚህ ከታች የምትገኘዋን በአረንጓዴ ምልክት ያለችዋን በመጫን ለሳውዲ ወገኖቻችን ድምፅ እንድንሰጥ ነው እና በአምስቱም ቪዲዮ ላይ እነዚህ ሊንክ ታገኛላችሁ ማለት ነው። ሊንኩን ስትጫኑት ብራውዘር ያስመርጣችኋል። እንደምትመለከቱ ለእኔ ያሉኝ ብራውዘሮች እነዚህ ናቸው። ክሮምም ካላችሁ ይቻላል። በኢንተርኔታችሁ ነው እንግዲህ ድምፅ መስጠት የምትችሉት እና እዚህ ጋር የእኔ ሳምሰንግ ኢንተርኔት ነው ብራውዘር የምጠቀመው ብራውዘር ወይም ጀስት ዋንስ ወይም ኦልዌይስ ብዬ እነካለሁ ማለት ነው። ከሁለቱ አንዱን እናንተንም ካስመረጣችሁ ትነካላችሁ። አሁን እንደምትመለከቱት ዌብሳይቱ ይህን ይመስላል። እንግዲህ ይህ ወንድማችንም እዚያ ከወገኖቻችን ጋር ከሚሰቃዩት ውስጥ አንዱ ነው እና ድምፅ ለወገኖቻችን ይላል። እንግዲህ ድምፅን ለመስጠት እዚህ ጋር እንደምትመለከቱት ሳይን ዲስ ፔሽን የሚል አለ እና ድምፅ ለመስጠት በመጀመሪያ ሳይን ዲስ ፔሽን የሚለውን ነው የምትነኩት። ሶስት ነገሮችን ያመጥላችኋል። ሶስቱም ቦክሶች ምንድን ናቸው? በመጀመሪያ ስማችሁን የምታስገቡት ነው። ከዚያም ቀጥሎ ያለው ቦክስ ደግሞ የአባቶቻችሁ የወላጆቻችሁን ስም የምታስገቡበት ቦክስ ነው። ሶስተኛ ላይ ደግሞ የኢሜይል አድራሻችሁን የምትጽፉበት ቦክስ ነው ማለት ነው እና እዚህ ጋር መጀመሪያ ስማችሁን ጽፋላችሁ። ከዚያም የወላጆቻችሁን ስምና ኢሜይል አድራሻችሁን ታስገባላችሁ። ከዚያም በመቀጠል እዚህ ከታች የምትመለከቷት ዲስፕላይ ማይ ኔም እንደ ኮሜንት ኦን ዲስ ፔሽን በምለው ላይ እዚች ጋር ቦክሷን ቲክ አድርጋችሁ ትሰጣላችሁ። ከዚያም በኋላ ሳይን ዲስ ፔሽን የምለውን ትነካላችሁ ማለት ነው። አሁን እንደምትመለከቱት ሳይን ዲስፔሽን የሚለውን ስነካ ሁለት ቲኮችን አምጥቶልኛል። ሁለት ስቴፕ አልፍ ያለውኝ ማለት ነው። ኦልሬዲ አሁን በቃ ድምፅ ሰጥቻለሁኝ እንደማለት ነው። ነገር ግን ድምፅ እንደሰጠን ማረጋገጥ አለብን ማለት ነው። ስለዚህ ማድረግ ያለብን ምንድን ነው? ከታች እንደምትመለከቱት አንድ ሶስተኛ ስቴፕን ማየት አለብን ማለት ነው። እሱም ማረጋገጥ ነው። ከታች ደግሞ እንደምትመለከቱት ለተለያዩ ወገኖቻችን ለእነዚህ ወገኖቻችን ድምፅ እንዲሰጡ ሼር የምናደርግበት በፌስቡክም ሼር ማድረግ እንችላለን፣ ወይም ሊንኩን ኮፒ አድርገን በተለያዩ በሶሻል ሚዲያዎች ላይ እንደኔ አሁን ሊንኩ እንደሰጠዋችሁ ሼር ማድረግ ትችላላችሁ ማለት። ከታች ትሄዱና ስኪፕ ፎር ነው የምላለ ስኪፕ ፎር ነው የምለውን ትነካላችሁ ማለት ነው።
ከዚያም በኋላ ስኪፕ ፎር ነው ካላችሁም በኋላ እንደገና ወደ ታች ድራግ አድርጋችሁ በመግፋት እዚህ ጋር ሲ ኒውስ ኦን ደ ፔንሽን ኦን ዩ ሳይንድ እናንተ የፈረማችሁትን ፊርማ ለማረጋገጥ ከፈለጋችሁ ይህን ንኩ ይላል። ስለዚህ ከታች የምትገኘዋን ጽሁፍ እንነካታለን ማለት ነው። እና እንደምትመለከቱት እዚህ ጋር ቲክ አድርጎልኛል። ዩ ሃቭ ቪውድ ኦል ሪኮመንድድ ፔንሽን ብሎኛል። ስለዚህ ፊርማዬ በትክክል ደርሷል ማለት ነው። ስለዚህ እናንተም በዚህ መልኩ ገብታችሁ ሁላችሁም ለሳውዲ ላይ ለሚሰቃዩ ወገኖቻችን ድምፅ መሆን አለባችሁ። ላለሁ ውድና የተከበራችሁ የሱቴክ ቤተሰቦች፣ እንግዲህ አሁን የማስተላለፍላችሁ መልእክት ምንድን ነው? ሊንኮችን በተለያዩ የሶሻል ሚዲያዎች ላይ ሼር ማድረግ አለባችሁ። ስለዚህ ሁላችንም ገብተን ድምፅን ልንሰጥም ይገባል። ይህንም ሊንክ በተለያዩ የሶሻል ሚዲያዎች ላይ ሼር ልናደርግ ይገባላችኋለሁ። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ ከሌላ ፕሮግራም ጋር እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።